በገለልተኝነት የኢትዮጵያን የዲሞክራሲ ሂደት በመደገፍ ቁልፍ ሚና ሊጫወቱ ይችላሉ በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ ከሲቪክ ማህበረሰብ ተወካዮች ጋር ውይይት አድርገዋል በሙያና በሌሎች ዘርፎች የተደራጁት ሲቪክ ማህበራቱም በወቅታዊ ሀገራዊ ጉዳዮች ላይ ና የማህበረሰብ ድርጅቶችን ማጠናከር በሚቻልባቸው መንገዶች ላይ መክረዋል በኢትዮጵያ ለውጥ በመጣበት መንግስት ሳይዘገይ የሲቪክ ማህበረሰብ ድርጅቶች አዋጅ መሻሻሉም መንግስት ለዘርፉ የሰጠውን ትኩረት እንደሚያመላክት የውይይቱ ተሳታፊዎች ገልጸዋል በተደረገው የህግ ማሻሻያ እየጠፉ ከነበሩበት ዳግም ማንሰር መጀመራቸውንም ማህበራቱ አስታውቋል እንደ ሀገር ማምጣት የሚፈለገውን ለውጥ ለማሳካት ከህግ ማሻሻያ ባለፈ በመንግስትና በማህበራቱ መካከል ተቀራርቦ መስራት ላይ ሊተኮር ይገባልም ብለዋል ሙያ ማህበራት ጋር ተዚቆ ማያልቅ እውቀት ክህሎት አለ መንግስት ሴክተር መስሪያ ጋር ደግሞ ስልጣን አለ ሀብትም አለ ወይም የሀብትም ምንጭ ናቸው እነዚህ ሶስት ነገሮች ግን አንድ ላይ አድጎ ለውጥ ለማምጣት እና እያንዳንዱ ምንንቀሳቀሰው ንቅስቀሴ በሳይንስ እና በቴክኖሎጂ ለመምራት አመራር እዚህ ጋር ያስፈልጋናል ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ምላሽ ዴሞክራሲን ለመገንባት የምንፈልጋት ኢትዮጵያም እውኑን አንድናይ ከሲቪክ ማህበረሰቡ ጋር ተባብረን መስራት እንፈልጋለን ብለዋል ለዚህ ግን የሲቪክ ድርጅቶች ከየትኛውም አይነት ፖለቲካዊ ገንተኝነት ተላቀው ገለልተኛ ሆኖ እንዲቆሙ አሳስበዋል ኢትዮጵያ ውስጥ ሲቪክ ሶሳይቲ የከተማ ማህበር ነው የሚል ደግሞ እናምናለን ከከተማ ማይወጣ ነው እንደዚህ አይነት አለም ምን የምንፈልገው ጭቃ ሚነካ ወደዛ አልደረሳችሁም ይሄን ሟሽት አልፈልግም አልደረሳችሁም እናንተም ታቆታላችሁ ሁለተኛ ከእናንተ የምንፈልገው እኛ ዴሞክራሲ እንድተለማመዱን ነው ሊብሬትድ የሆነ ሀገርን የሚያስብ በዲሞክራሲና በኢኮኖሚ ጥቅም ላይ ክራ የማይጋራ ስብስብ እንዲሆን ነው ግን አይደለም በስማችሁ ልክ እናንተ አሁን በምታስቡት ልክ ቢሆን ኖሮ እሱ ካልሆነ ኢትዮጵያ መገንባት አይቻልም ጠንካራ ሀገር ለመገንባት የማህበረሰብ ድርጅቶች የሚያበረክቱት አስተዋጽኦ የጎላ እንደሆነም ጠቅላይ ሚኒስትሩ አንስተዋል ገለልተኛ ሆኖ ስራዎችን በመስራት የዜጎች በጎ ሴቶች የጎለበቱ እንዲሄዱ ሲቪክ ማህበራት ኃላፊነታቸውን እንዲወጡም ጠይቀዋል ሲቪክ ሶሳይቲው ማህበረሰቡን በወረቱ በውዝፍ ስራ ብቻ ሳይሆን በወረቱ በጥፋት ብቻ ሳይሆን በሚያስደንቀው ኢትዮጵያ የማነታችን ላይ እንዲገነባ የበኩላችሁን እንድትሰሩ ከመንግስትም ይሄን የሚሰሩ አካላት ጋር ተባብራችሁ ኢትዮጵያ እንድንገነባ ኢትዮጵያይነትን ስንገነባ ኦሮሞነት እንዳይፈርስ አማራነት እንዳይፈርስ ትግራይነት እንዳይፈርስ ግን ሚዛን እንዲጠብቅ በአንደኛው ተውጠን አንደኛውን እንዳናፈርስ በትብብር ብንሰራ ይሄ ሀገር ማሻገር ይቻላል ሀቀኛ የማህበረሰብ ድርጅቶች ለንግድም ሆነ ለፖለቲካ ትርፍ ባለመቋቋማቸው በሀገር ግንባታ ሂደት ሚዛን አስጠብቀው መሄድ እንደሚችሉም ዶክተር አብይ ገልጸዋል ከጠቅላይ ሚኒስትሩ ጋር የመከሩት የሲቪክ ማህበራት ተወካዮችም ስለ ሀገር የሚሰራው በትብብር ስለሆነ ችግሮችን ወደ መንግስት ከመውረር ይልቅ ራሳችንን ልንመለከት ይገባል ብለዋል 220 ፕሮፌሽናል አሶሴሽኖች አሉ ዚች ሀገር ላይ ልክ እንደ ፖለቲካ ፓርቲዎቹ በተሰባጠረ መልኩ በሄልዝ ወደ ሀምሳ የሚሆኑ ፕሮፌሽናል አሶሴሽኖች አሉ። ፕሮፌሽናል አሶሴሽኖች ምንድነው ልናዋጣ የምንችለው አሁን ወደዛ ብቻ ከመኖርው እኛስ ምን ልናዋጣ እንችላለን ወደ እኔ መውሰድ አለብን። ሁሉም የራሱ የሆነ የተለያየ አመለካከት የተለያየ ሀሳብ ሊኖረው ይችላል ግን የሀገራችን ሰላም የአካባቢያችን ሰላም ጉዳይ ለማንም ምን ሰጠው አይደለም ለመንግስትም ለሆነው ለህግ ተቋምም ምን ሰጠው ጉዳይ አይደለም በምክክር መድረኩም ከተሳታፊዎች ሌላው የተነሳው ወቅታዊ የሀገሪቱ ጉዳይ ነው በሀገር አቀፍ ደረጃ ለውጥ ሲመጣም የተገቡ ቃሎች በምን ያህል እየተፈጸሙ ነው በሚልም ጠቅላይ ሚኒስትሩን ጠይቀዋል ጠቅላይ ሚኒስትሩ በምላሻቸውም በባለሲመታቸው ወቅት በፓርላማ ባደረጉት ንግግር ያነሷቸው ጉዳዮች አንድ በአንድ እየተመለሱ ስለመሆናቸው ገልጸዋል መዋቅራዊ ችግሮችን ለመፍታት ደግሞ ተቋም እየተፈጠረ ስለመሆንና ጠንካራ አመራርን በመስጠት ስራዎች እየተከናወኑ ስለመሆናቸው አስታውቋል ለለውጡ የመጀመሪያው ሶሻል ኮንትራት የፓርላማ ንግግር ነው ከዛ በፊት የተጻፈም ሆነ በቃል የተግባባንበት ሀሳብ አልነበረም ለምን መንግስት መሆን ይቻላል የሚለው ጉዳይ በሁለት ሰዎች መካከል እንኳን መቶ በመቶ በአስተማማኘት ይነገር አልነበረም ለዚህ ነው ሰዎች ይነሱና ለወጡ ተቀልሷል የተነሳንበት ይላሉ የትኛው የተነጋገርንበት ጉዳይ ነው ሲባል መልስ የላቸውም? የሚቸገሩት ለሱ ነው የእኛዎቹም አብዛኛው ማህበረሰብም የመጀመሪያው ፓርላማ ንግግር ላይ የነበረውን እንደ ሶሻል ኮንትራት ወስደን በመሪ አቅም በውሳኔ የሚወሰዱ እስረኛ ፍታ ሚዲያ ልቀቅ የውሳኔ ጉዳዮች ያው እንደምታውቁት በመቶ ቀን በስፋት ሰርተናል ከዛ በኋላ ያሉ ጉዳዮች ግን በእንደዛ አይነት እና በህግ የሚሰሩ አልነበሩም በሌላ በኩል ተሳታፊዎች መንግስት የህግ በላይነትን ለማስከበር እርምጃዎችን መውሰድ ይኖርበታልን ብለዋል በየአካባቢው በሚፈጠሩ ችግሮች አጥፊዎች ለህግ ቀርበው ሊዳኙ እንደሚገባም አንስተዋል ዶክተር አብይ በሰጡት ምላሽ መንግስታቸው ስለ ሕግ የበላይነት ቁርጠኛ ስለመሆኑ አስታውቀዋል ለምሳሌ ኦሮሚያ ውስጥ መቶ ምናምን ሰው ለመናገርም ለመስማትም ስለ ጉዳዩ ለማንሳትም በሚያሳፍር መንገድ ሞተዋል ይህን ጉዳይ ደጋግመ በጣም ይከብዳል ያሰርነው ዘጠኝ ነው 9500 ሰው ነው ከዘጠኝ 9500 ሰው ውስጥ ሺህ ገደማ ፖሊስ የወረዳ አመራር የዞን አመራር አባረናል ከሰራ በክልል ደረጃ በሰላሳ በከፍተኛ ደረጃም ሰሞኑን እንደሰማችሁት ውስጥ ሆነው እንደዚህ አይነት እኩይ ተግባር የሚመሩ ሰዎች የእነሱን ኢንትረስት ብቻ የሚያረጋግጡ ሰዎችን አልማርንም መጨከን በማንችላቸው ሰዎች ሁሉ ጨክነን እርምጃ እየወሰድን እየቀረ ካለ ደግሞ መተጋገዝ ያስፈልጋል ለውጥ በአንድ ምዕራፍ በቀላሉም አይመጣም ያሉት ጠቅላይ ሚኒስትሩ ሁሉም ሰው የሚጠበቅበትን እንዲወጣም ጠይቀዋል የማህበረሰብ ድርጅቶችም ሚናቸው እንደማይተካወቀው እንዲሰሩም አሳስበዋል ኢትዮጵያ አትፈርስም ኢትዮጵያ ደግሞ እንዳትፈርስ እንደ ባንቡ ምዘራው ዘር ዛሬ የሚያሰድብ የሚያስወቅስ ሊሆን ይችላል አይኖ ጊዜውን ጠብቆ እንደሚፈላ እንኳን ኢትዮጵያን አንድ ለማድረግ ቀርቶ ኢትዮጵያን ለማፈራረስም የነበረው ውሳቤ እኮ 20 ዓመት ጊዜ ወስዷል ኦቨርናይት እኮ አልመጣም ሰማንያምስት ሰማንያስድስት ሰማንያዘጠና አካባቢ እኳ አሁን ያለው ንግግር የለም ጊዜውን ጠብቆን ይፈላው አሁንም ምንዘራው ዘር ጊዜውን ጠብቆ መልሶ ይገነባልች ነገር እናንተ ከዚያ አንጻር ያላቸው ሚና አይተኬ ይህንን ስራ በመስራት ከመንግስትም በላይ ሲቪክ ሶሳይቲ አይተኬ ሚና አላቸው።